ር በኢራቅና ሱሪያ ለተፈጠረው ያና ያክል መስቅልቅል ይቺው አገር እጇ እንዳለበት በትልቁ ይነሳል በቀጠናው የሚንቀሳቀሱ ተቃዋሚ ኃይላትን ከመደገፍ ጀምሮ በራሱ አቅጣጫ በማስቀመጥ የለየላቸው የጦር አድማቂ ታጣቂዎችን እስከ ማሰማራት የደረሱ ሚናዎችን ተጫውታለች ይሏታል እሷ ግን በዚህ ሐሳብ አትስማማም በእሷ እምነት በራሴ መተማመን ቁመና ላይ ያለአካል ወይም አገር ለሀያላኑ ምቾትን አይሰጥም እናም ሁሌም ቢሆን በራሳቸው አቋም በመያዝ ከዓለም ሁለንተና ስምምነት ያፈነገጥ አድርገው ይቆጥሩታል ባይ ነች ይህ የኢራንና ሀያላኑ ሀገራት ፍጥጫ ነው ግን ደግሞ ሁለቱም ጋር የየራሳ ሳማኝ ነጥብአለና በጉዳዩ ዙሪያ መሀል ሰፋሪ መሆን ሳያዋጣ የሚቀር አይመስልም አንዳንዶች ግን የሁሉ ፍጻሜ ሀገራቱ ወደ ሶስተኛው የዓለም ጦርነት እንዳይዳረሱ ስጋታቸውን ያስቀምጣሉ በተለይ ከሰሞኑ በዚቹ ሀገር ይደገፋል በሚል የሚታማውና መገኛውን ራቅ ያደረገው ታጣቂ ቡድን ሶስት የአሜሪካ ወታደሮችን መግደሉን ተከትሎ በዚህ አካባቢ ቢ ውጥረት ነክሶ ቆይቷል ሲፈራ የቆየው ጉዳይም ጋሃድ ወጥቷል አሜሪካ የሰዎቹ ሙት ለመበቀል ጦር እንደምትሰብቅ አስታውቃለች በጥቃቱ ምንም እንኳ ኢራን እጇ እንደሌለበት ስትናገር የተደመጠች ቢሆንም አሜሪካ ግን አላመነቻትም ጥቃት የተፈጸመበት መሳሪያ ወይም ደግሞ ድሮን የዚች ሀገር ምርት ነው በማለትም በአንድም በሌላ ኢራን ከዚህ ቡድን ጀርባ አለች ስትል ነው የምትደመጠው የኢራን ዘብ ጠባቂ የሆነው ወታደራዊ ኃይል ደግሞ የዚህን ድንበር ተሻጋሪ ታጣቂ ቡድን ከማስታጠቅ እስከ ስልጠና ያለውን ሁኔታ ይከታተላል ቢቢሲ ከአሜሪካ የሰለላ ቢሮች አገኘ ጉብኝት ባለው መረጃ መሰረት ከቀናት በፊት የተገደሉት የአሜሪካ ወታደሮች ጥቃት የተፈጸመባቸው ኢራን ሰራሽ በሆነ ድሮን ሲሆን ይኸው መሳሪያ ከዚህ ቀደም በሩሲያ ዩክሬን ጦርነት ጥቅም ላይ የዋለ ሆኖ ተገኝቷል የአሜሪካ መከላከያ ቢሮ ሰው ሊወድ ውስተን በትናንቱ መግለጫቸው ሲናገሩም ወታደራዊ ዘመቻችንን በመረጥ ነው ና ባሰብነው ጊዜ ማድረጋችን የማይቀር ነው ብለዋል ያለንበት ጊዜ ለመካከለኛው ምስራቅ አካባቢ ፈታኝ ሁኔታን ፈጥሯል በአካባቢው የተዛመተ ግጭት እንዲኖር አንፈልግም ያም እንሰራለን ነገር ግን የአሜሪካንን ፍላጎት ሆነ ህዝብን ለመጠበቅ ስንል ምንም እናደርጋለን ለተፈጸመብን ጥቃት በፈለግነውና እኛ በፈቀድነው ሁኔታ አጸፋ ምላሽ የምንሰጥ ይሆናልእዚ ጋር ግን ብዙዎችን የሚያስማማ አንድ ሀሳብ አለ አሜሪካ ባለችው መሰረት በቀጥታ ጦር ሰብቃ ወታደሮቿን በኢራን ላይ ላታሰማራ ትችላለች ነገር ግን በተደጋጋሚ እንደምታደርገው ድንበር ተሻጋሪ የሆኑ መሳሪያዎችን በመጠቀም አሸባሪ ያለቻቸውን ቡድኖች ይዞታ መደብደቧ የማይቀር ነው ሲመለከታቸው ጆ ባይደን ከዚሁ እርምጃ ጋር በተገናኘ ከሪፐብሊካኑ የህግ መወሰኛ ምክር ቤት አባላት ብርቱ ጫና እየተፈጠረባቸው እንደሆነ መረጃዎች ወጥተዋል ሲቢስ ቴሌቪዥን እንዳለው በኢራን መሬት ውስጥ ሰውየው ጥቃት እንዲፈጸም ትእዛዝ መስጠት አለቦት ተብለዋል ባይደን በአቋማቸው ግን በቀጥታ ከኢራን ጋር ጦርነት ውስጥ መግባትን ባይፈልጉም ተመጣጣኝ እርምጃ ግን እንዲወሰድ ማዘዛቸው የማይቀር ይሆናል በሱሪያና ኢራቅ በሚገኙ የታጣቂዎች ይዞታ ላይ ይደረጋል በተባለው ጥቃትም አሜሪካ አካባቢውን ለጸብ በማይዳዳ መልኩ ቀጣይ ቀናት ያሰበችው ልትፈጽም ምትችል ነው የተገመተው የጥንስሱ መነሻ ደግሞ ትናንት ማምሻውን የተሰጠው የሀገሪቱ ፈቃድ መሆኑ ግልጽ ነው በኢራን በኩል ግን ጉዳዩን ያክል ያሳስብ አይመስልም ምክንያቱም የሀገሪቱ ጦር በተጠንቀቁ መና ላይ እንደሚገኝ እየተናገረች ትገኛለችና ነው አብዮ አብዮዘብ ጠባቂ ኃይል አዛዥ ሆሴን ሳለሚ የባይደንን እርምጃ እንወስዳለን ንግግር ከሰሙ በኋላ ለህዝባቸው ባደረጉት ንግግር ሀገራቸው በምንም ሁኔታ ውስጥ ለሚቃጣባት ጥቃት ምላሿ የከፋ እንደሚሆን አስጠንቅቀዋል ጠላቶቻችን ዛሬም ድረስ ሊያስፈራሩን እየሞከሩ ነው አሁንም ቢሆን ከተወሰኑት የማስፈራሪያ ዛቻ እየደረሰን ይገኛል የአሜሪካ ባለስልጣናት እዚህ ጋር ማወቅ ያለባቸው ከዚህ ቀደም ሞክረውን አይተዋል ምን አይነት አቅም እንዳለንም ያውቃሉ አንድ የሚያደርገን ጉዳይ ቢኖር እንተዋወቃለን ለሚቃጣብን ጥቃት መመለስ እንደምንችል ታውቁናላችሁ ነገር ግን ፈጥነን ጦርነት ውስጥ መግባትን አንፈልግም ከገባንበት ግን ማፈግፈግም ሆነ ፈርቶ መመለስን አናውቅም እስከ መጨረሻው እንፋለማለን ለዛ ነው አሁን አለማችን አስከፊውን ጦርነት ካየች አምስት አመታት በኋላ ሌላኛው አስከፊ ጦርነት ሊነሳ ይችላል የሚለው ስጋት እንዲያይል ያደረገው በብዙዎች ዘንድ በተለይ ደግሞ ከአሜሪካ እስከ መካከለኛው ምስራቅ ከእስያ እስከ አውሮፓ ብቻ በሁሉም አቅጣጫ ዛሬ ላይ ባለማችን በግጭት ዳፋ ውስጥ የማይገኝ ሀገር አለመኖሩን ተከትሎ መሰል ግምቶችና አስተያየቶች እውነት የማይሆኑበት ሁኔታ የሉም እየተባለ ይገኛል የሀገራቱ መልስ ምንም ይሁን ምን ለግጭቶች ዋነኛ ነጥቦቻቸውም የራስ ጥቅምን ማስቀደማቸው መሆኑ ግልጽ ነው እምቢ ያሉትም ቢሆኑ በሀያላኑ ብርቱ ጩጫ ተገደው የፍላጎት ማስፈጸሚያ መሆናቸው አይቀሬ ነው አንዳንዶች ግን ያለን አቅም ተጠቅሞ የነገሮችን ሂደት ማስተጓጎልን ሲመርጡም እየተመለከትን ነው ኢራን ከአሜሪካ አሜሪካ ከሩሲያ ሲሻገር የሁለቱ ኮሪያ አምባ ሀገራት ወዲህ ደግሞ አህጉራችን አፍሪካ በሁሉም አቅጣጫ ጦርነትና ግጭት ሰፍሮባት ትገኛለች እናም አሁን ሶስተኛው የዓለም ጦርነት በምንና በማን ሁኔታ ውስጥ ሊጀመር እንደሚችል ግልጽ ባይሆንም አሜሪካ ከኢራን ግን የጋለው ብረት ምጣድ ሆኗል ሀገራቱም ቢሆኑ ወዲህና ወዲያ ያያሉ የሚያደርጓቸው ትንኮሳዎች በዙሪያቸው ያለን ሁሉ እንዲፈራ እያደረገው ይገኛል conflicts turn into a third world war.